በመድር ላይ በጣም ብዙ አይነት ቻሌንጆች በህይወታችን ላይ ይገጥማሉ። የጤና ችግር፣ የነጻነት ችግር፣ የሰላም ችግር፣ ረፍት የማጣት ችግር፣ የኢኮኖሚ ችግር፣ የስኬት ችግር እያንዳንዱን በህይወታችሁ ላይ ያለውን ችግር ያንተ ችግር ያንተ ምትለው የትኛው መንቆቅልሽ የሚያቀተው ጌታ አይደለም። እውነት ነው አንዳንዱ በጣም አስቸጋሪ የሆኑ በህይወታችን ላይ ምን አይነት ነገር ነው ብለን ልንላቸው የምንችላቸው ብዙ መከራዎች በህይወታችን ይመጣሉ እና ምንጫቸውን ስናጠና እውነት ነው ከኃጢያት የተነሳ ከእርግማን የተነሳ የሚመጡ ትልቅ ተግዳሮቶች አሉ። አንተ ምትላቸው ነገሮች ሁሉ ደግሞ ክርስቶስ ምን ብሎታል ፈጽሞታል። ትዝላችሁ እንደሆነ ያንን ከመወለዱ ጀምሮ እውር የነበረውን ያንን ሰው ኢየሱስ ክርስቶስ አይኖቹን በጭቃ አድርጎ ከፈወሰው በኋላ ከልጅነቱ እውር ነበርና ድኖ ጨርሶ በሌላ ጊዜ በመቅደስ ያገኘው እንግዲህ አለው ከዚህ የሚበልጥ እንዳይደርስበት ከዚህ በኋላ ኃጢያት አታድርጋለሁ። በሌላ አባባል የመጣበት ነገር ወይም የገጠመው ነገር የገጠመው ከምን የተነሳ ነው? ከኃጢያት የተነሳ ነው። Sin brings sickness. Hatiyat በሽታ ያመጣል። አንዳንድ ጊዜ የማይነቀሉ የትኛውም ሆስፒታል ሄዳችሁ ማትድኑበት ወይም ሰዎች የማይድኑበት በሽታ ቤጂንግ ይሏቸዋል፣ ታይላንድ ይሏቸዋል። እዛም ከብዙ ሚሊየን ብር ፈሰስ በኋላ የሚሞቱ ሰዎች አሉ። ወር ደግሞ በሽታው ላያቸው ላይ የሚቀመጥ ሰዎች አሉ። እነኚህ በሽታዎች ስራቸው ሲገለጥ፣ ስራቸው በደንብ ሲፈተሽ በቀጥታ የህመሙ ችግር ከህይወታቸው ጋር የተገናኘ እንዲያነ በሽታዎችን መድኃኒት አያድናቸው። በክርስቶስ የተሰጠህን ስልጣኑን እወቀው። እግዚአብሔር ካንተ ጋር እንዳለ እወቅ። ሌላው ቀላል ነው። አንተን ከማህፀን ጀምሮ ያወቀ አይንህን፣ እጅህን፣ ጆሮህን፣ ደምስርህን እያንዳንዱ ነገር እንዲያድርጉ አዋህዶ ያቆመህ ጌታ ካንተ ጋር እንዳለ አንተ ካላወቅ ከባድ ነው የሚሆንብህ። ምድር በራሷ ምንም የላትም። ቆፍራ የምትሰጠ ነገር የለም። ምድር የሰማይ ጥገኛ ናት። ሰማይ ይሁን ያለውን ብቻ ነው የምትቀበለው። ነገሮቻችሁ ከእናንተ ጋር የሚቆዩት የእግዚአብሔርን ኃይል እስክታውቁ ብቻ ነው። የክርስቶስ ፍቅር ሰርስሮ እስኪገባ ነው። ጳውሎስ እንዲህ አለ፣ ከፍታል ነው አውቀዋል፣ ረሃብን ነው አውቀዋል፣ ከክርስቶስ ፍቅር ግን ማን ይለየናል? ሰልፍ የበዛብሽ ሰልፍ የበዛብህ በህይወት ብዙ ውጣ ውረዶች በህይወት ላይ የመጡት ዛሬ እያንዳንዳችሁ በእግዚአብሔር ታሪክ ነገራችሁ ይዘጋል። ስለዚህ በትንሣኤው ነገሮችህን ጨርሶ በአብ ቀኝ አስቀምጦ ማንም በማይደርስብህ ቦታ አንተ ተቀምጠሃል። ስለዚህ ማለዳ ትነሳና ወይ ስራዬን የሰራህልኝ፣ ዘማሪው እንዳለው ስራዬን የሰራህልኝ፣ መንገዴን ያቀናህልኝ፣ ስራዬን የሰራህልኝ፣ መንገዴን ያቀናህልኝ፣ ማኑኤል ከፍ በልልኝ፣ ኢየሱሴ ከፍ በልልኝ። ዛሬ አንድ ነገር አደራላችኋለሁ፣ እግዚአብሔርን ፈልጉ። እግዚአብሔር ከእናንተ አራቀም፣ ግድ የላችሁም። ምንም ያክል ኢንች ከእናንተ ፈቀቅ አላለም። እግዚአብሔር እያየን እንዳላየ ስለምናልፈው ብቻ ነው። እግዚአብሔር ከአንተ ጋር እንደሆነ ያወቅህ ቀን እውነቴን ነው ምልህ ጫማ አጨርስም። አንተ የጎረቤት መሳቂያ አትሆንም። አንተ ነገሮች ለአንተ ላይ በር አይዘጋብህም። በቃ አለቀ ተፈጸመ ብሎ እሱ ዘግቶታል።